እንደምናምሽታችኋል ተመልካቾቻችን መቼም ብዙዎቻችሁ እንደምታስታውሱት ሁሉ በቅርቡ ሜክሲኮ ውስጥ በከፍተኛ ዝግጅትና ድምቀት የተከናወነው 13ኛው የዓለም ዋንጫ ውድድር የሁላችንም የቅርብ ጊዜ ትዝታ ነው። አሁንም ቢሆን ግን ስለዚያ ውድድር ዝግጅት ስለያንዳንዱ ቡድንና ተጫዋቾች ስለተገኙት ውጤቶችና ስለመሳሰሉት ሁሉ በየአካባቢ የሚደረጉት ውይይቶችና የተለያዩ የአስተያየት ስንዘራዎች ረገባላሉ። የዚህ ሁኔታ ተካፋይ የሆኑት የሀገራችን የስፖርት አፍቃሪዎችም ስለዚህ ውድድር የተለያዩ አስተያየቶችን ጥያቄዎችን ይሰነዝራሉ። በመሆኑም ለጋዜጣ ለሬዲዮና ለቴሌቪዥን የስፖርት ዝግጅት ክፍሎች ሰሞኑን ብዙ ጥያቄዎች ይደርሱናል። ከሚደርሱንም አንዱ ወና ዋናው ጥያቄ ይህን ውድድር በቅርብ የተከታተሉትንና የብዙ ጊዜ ልምድ ያላቸውን የጓድነቃቸው ተሰማን አስተያየት ለምን አታቀርቡልንም የሚል ነው። እኛም ጓድነቃቸው ተሰማ የአፍሪካ ፉትቦል ኮንፌዴሬሽንና የስፖርት ኮንፌዴሬሽኖች ማህበር ሊቀመንበር፣ የኢንተርናሽናል ኦሎምፒክ ኮሚቴና የፊፋ አባል ይህን ውድድር በቅርብ ከተከታተሉና በተለያዩ ሀገሮች የነበሩባቸውን የስራ ጉብኝቶች ፈጽመው አዲስ አበባ ከተመለሱ በኋላ ሀሳቡን ገለጽንላቸው። እሳቸውም በሀሳቡ ተስማሙ። ለዚህ ነው ይህን ጋዜጣዊ ጉባኤ ይዘን ልንቀርብ የቻልነው። እንግዲህ ጓድነቃቸው ተሰማ ይህን ውድድር በቅርብ ከተከታተሉ በኋላ ካለዎት የረጅም ጊዜ ልምድ ጋር በማገናዘብ ለሀገራችን የስፖርት አፍቃሪዎች ያለዎትን አስተያየትና ስለ ውድድሩም አንዳንድ ሁኔታዎችን ለማስረዳት ጥሪያችንን አክብረው እዚህ ስቱዲያችን ድረስ በመምጣቶ በተመልካቾቻችን በዚህ ጋዜጣዊ ጉባኤ ተካፋይ ባልደረቦችና በዝግጅት ክፍላችን ስም በጣም አድርጌ ላመሰግን ወዳለሁ። በቅድሚያ እንግዲህ ወደ ውይይቱ ከማለፋችን አስቀድሞ የዚህ ጋዜጣዊ ጉባኤ ተካፋይ ባልደረቦችን ባስተዋውቅ፣ ጓድ ከበደ መንግስቱ ከዛሬቱ ኢትዮጵያ ጋዜጣ፣ ጓድ ደምሴ ዳምጤ ከአቤታ ኢትዮጵያ ድምጽ ብሔራዊ አገልግሎት፣ ጓድ ሰለሞን ገብረ እግዚአብሔር ከአቤታ ኢትዮጵያ ቴሌቪዥን መምሪያ፣ ጓድ ባህሉ አስፋው ከዛሬቱ ኢትዮጵያ ጋዜጣ፣ ጓድ ግርማ ሰይፉ ከአዲስ ዘመን ጋዜጣ፣ ጓድ ኢብራሂም ሀጂ አሊ ከበሪሳ ጋዜጣ፣ ጓድ ድንበርበሩ ምትኬ ከአቤታ ኢትዮጵያ ድምጽ ብሔራዊ አገልግሎት፣ ጓድ ሀድጉ መስፍን ከአለም ጋዜጣ እና እንዲሁም ጓድ ገዛህን ጽዮን መስቀል ከኢትዮጵያ ዜና አገልግሎት ናቸው። እንግዲህ ወደ ውይይታችን ለፍና ጓድ ይነቃቸው፣ ይህን የሰሞኑን 13ኛውን የዓለም ዋንጫ ውድድር እንዴት አገኙት? ሜክሲኮስ ዝግጅቷ ምን ያህል ተሳክቶላት ወይም ተዋጥቶላት ነበር? እንደምታውቁት ሁሉ የዓለም ዋንጫ በአውሮፓ አቆጣጠር ነው የምናገረው፣ የ1986 ዓመተ ምህረት የዓለም ዋንጫ ዝግጅት መጀመሪያ ተሰጥቶ የነበረው ለኮሎምቢያ ነበረ። ነገር ግን በፍጻሜ ውድድር የሚካፈሉት ቡድኖች ቁጥር ወደ 24 ከፍ ሲል ኮሎምቢያ ይህንን ለማሟላት ባለመቻሏ ከሶስት ዓመት በፊት ውድድሩ ለሜክሲኮ ተሰጠ። ማለትም በአጭር ጊዜ ውስጥ ነው ሜክሲኮ ለማዘጋጀት የተገደደችው። በተለይም ከዚህ ቀደም ኦሊምፒክ ጨዋታዎችንም በ68 የዓለም ዋንጫን በ70 ዓመተ ምህረት አዘጋጅታ ስለነበረ ልምዱም ሆነ ስታዲየሞቹ ተዘጋጅተው በመገኘታቸው በዚህ በአጭር ጊዜ ውስጥ ለማሟላት ችላለች። በተረፈ ከ9 ወር በፊት ከፍተኛ የምድር መንቀጥቀጥ ደርሶ የቴሌቪዥን ጣቢያው ሳይቀር በምድር መንቀጥቀጥ ተጎድቶ ስለነበረ ይህን ሁሉ አስተካክለው በእውነት ሜክሲካኖች የሚጠበቅባቸውን ግዴታ ተወጥተዋል ለማለት እንችላለን። ስቴዲየሞችን በምንመለከት ከሶስተኛው ዓለም ሕዝቦች እንዲያውም ከበለጸጉትም ሀገሮች ቢሆን እንደ ሜክሲኮ ያሉ ስቴዲየሞች የሚገኙባቸው ሀገሮች በዓለም ጥቂቶች ናቸው። በሆቴል በትራንስፖርትም ረገድ ቢሆን የተሟላ አገልግሎት ሰጥተዋል። በተለይም መስተንግዶን በሚመለከት እንደምታውቁት የሶስተኛው ዓለም ሕዝብ ሁሉ እንግዳ ወዳድ ነው፣ አክባሪ ነው። የሜክሲኮ ህዝብ በዚህ ጠባው በጣም የታወቀ በመሆኑ አንዳንድ ጊዜ ችግር ቢገጥማቸው እንኳ ብዙዎቹ የህዝቡን ትህትና የህዝቡን እንግዳ ተቀባይነት በማድነቅ ተለይተውታል። በሌላ በኩል እስከ 2,500,000 ተመልካች ውድድሩን የተከታተለው ሆኖ ስፔን ከተገኘው 700,000 ያህል ብልጫ አምጥቷል። በእርግጥ ስቴዲየሙን ስትመለከቱ አንዳንድ ጊዜ ግማሹ ባዶ ሆኖ ይታያል። ግን ይሄ እንግዲህ ቲኬቱ ተሽጧል። ብዙዎች በውጭ ሀገር የገዙ ሰዎች የምድር መንቀጥቀጥ ከደረሰ በኋላ መምጣቱን እየፈሩም የቀሩ አሉ። በእንደዚህ አይነት ሁኔታ ነው የፕሬስ ሴንተሩ እጅግ አስደናቂ በሆነ ሁኔታ በተለይም በሜክሲኮ ሲቲ ያለው
ከዚህ ቀደም ታይቶ በማይታወቅ ሁኔታ የተዘጋጀ ነው እና አንዳንድ ጋዜጠኞች እርግጥ ወደ መጀመሪያው ሰሞን አጉረምርመዋል መቼም ጋዜጠኞችን ታውቋቸዋላችሁ ማስተሰት እጅግ አስቸጋሪ ነው እና በተለይ ድምፁን ለማስተላለፍ በመጀመሪያው አንድ ሁለት ጊዜ አስቸግሮ ነበር እዚህ የችግር አጋጥሞ እንደሆነ አላውቅም በተረፈ በዋጋ ውድነት በኩል የመግቢያ ትኬት ትንሽ ውድ ነበረ $50 $30 እና $20 ስለነበረ ተራው ህዝብ ለመከታተል አልቻለም ምክንያቱም ፊፋ በኮንትራት የትኬቱን ሽያጭ ለድርጅቱ ሰጥቶት ስለነበረ የዋጋውን መጠን አልተቆጣጠረም በሌላ በኩል መንግስት ራሱ ይሄንኑ በማየት ህዝቡ ውድድሩን ለማየት እንዲችል በየአደባባዩ ከታላላቅ ስክሪኖች በመዘርጋት አቅም የሌለው እዛ እየተቀመጠ ውድድሩን እንዲያይ ተደርጓል ከዚህ ሌላ ያው እንደምታውቁት 30 ቀን ያህል ውድድሩ ቆይቷል እጅግ ረዘም ያለ ነው ይህም የሆነበት ምክንያት የቴሌቪዥን ኩባንያዎች ሁሉንም ውድድሮች ማስተላለፍ ስለሚፈልጉ የግድ በአንድ ቀን ብዙ ውድድር የተደረገ እንደው ለማስተላለፍ ችግር በመሆኑ በየቀኑ ውድድሮች ማዘጋጀት ግዴታ ሆነ ስለዚህ 30 ቀን ያህል ፈይቷል በዚህም የተነሳ አንዳንድ ቡድኖች 6 ቀን ረፍት ሲያገኙ አንዳንዶቹ 3 ቀን ብቻ ያረፉበት ጊዜ አለ ይህም መስተካከል ያለበት ነው እና ህዝቡ በደንብ ተከታትሎታል ትንሽ ችግር ቢኖር ትራፊክ በሜክሲኮ በጣም አስቸጋሪ ነው ከአንድ ቦታ ወደ ሌላው ለመሄድ እንደምታውቁት የሜክሲኮ ከተማ 17 ሚሊዮን ህዝብ የሚኖርባት ከተማ ነች 3 ሚሊዮን አውቶሞቢሎችና መኪናዎች አሉ እና ለመተንፈስ ራሱ የመኪና ጭስ ነው የሚተነፈሰው በጣም አስቸጋሪ ነው ከዚህ በተረፈ በእውነት በእኔ አስተያየት ውድድሩ በተሳካ ሁኔታ የተዘጋጀ እና በሚያስደስት ሁኔታ የተፈጸመ መስሎ ነው ያገኘሁት እሺ እንግዲህ ጓዶች ጥያቄያችንን ወይ ደግሞ ውይይታችንን ጀምረናል የሚቀጥለውን ጥያቄ ለጓዲን በርበሩ ምትኬ እሰጣለሁ ጓዲን በርበሩ ሁላችንም እንዳየነውና እንደተከታተልነው ብዙ የተጠበቁና ጥሩም ጫዋታ ያሳያሉ የተባሉ አንዳንድ ቡድኖች ገና ከመጀመሪያው ከውድድሩ በመውጣታቸው ይህ የዘንድሮው የዓለም ዋንጫ እንደተጠበቀው አይደለም የሚል አስተያየት አስከትሎ ነው ያለፈው በዚህ ረገድ የዴንማርክን የሶቪየት ህብረትን የብራዚልን ቡድኖች መጥቀስ እንችላለን እና እርሶ ይህን ሁኔታ እንዴት ነው የተመለከቱት እንግዲህ እንደምታውቁት ሁሉ እያንዳንዱ የዓለም ዋንጫ የራሱ ታሪክ አለው በእያንዳንዱ የዓለም ዋንጫ ያልተጠበቁ ቡድኖች ይከሰታሉ ያልተጠበቁ ተጫዋቾች ይመጣሉ ያልተጠበቁ ውጤቶች ይገኛሉ ስለዚህ አንዱን ከሌላው ለማነጣጠር እጅግ አስቸጋሪ ነው እንዳልከው ሁሉ እርግጥ ብዙ የተፈልካቾች እንደተጠበቁ አልሆነም ሲሉ ምናልባት እነሱ ያሰቡት ቡድን ሳያሸንፍ የቀረ እንደሆነ ውድድሩ ጥሩ ያልሆነ ይመስላቸዋል እና በሌላ በኩል ደግሞ እንደምታውቁት ሁላችንም ብንሆን አንድ የተፈጥሮ ዝንባሌ አለብን ይኸውም የድሮው በእኛ ጊዜ እንዲህ ማለት ስለምንወድ የአሁኑ ሁልጊዜ ጥሩ ሆኖ አይታየንም እና በእውነት በእኔ በኩል እንዳየሁት እርግጥ እንደ ኔፔሌ ያሉ ሰዎች የሉም እና እንደ ነዣይሪዚኞ ያሉ ሰዎች አላየንም እርግጥ ይሄ ትንሽ አድክሞታል ማለት ይችብ ግን በጠቅላላ ስናየው በዓለም ላይ የፈጠረውን ስሜት ጭምር ስንመለከት ይሄ ውድድር አልተሳካም ለማለት ያስቸግራል እና ከሌሎቹም ውድድሮች ያነሰ አይደለም እንዳልከኝ እንደ ብራዚል እንደ ሶቪየት ህብረት እና ዳንማርክ በእውነት በመጀመሪያው ዙር ታሪክ ያሳዩ ቡድኖች በመጀመሪያው ዙር መውጣታቸው ያልተጠበቀ ነው እና ስለ እነዚህም ቡድኖች ፈቃዳችሁን የምጠይቀው በጠቅላላ ስለ ቡድኖች የምንነጋገርበት ነጥብ ስላለ እነዚህንም እዚያ ውስጥ ጨምሬ እንድገልጥ ቢፈቀድልኝ በጣም ደስ ይለኛል እሺ እንግዲህ በኋላ እንመለስበታለን የሚቀጥለውን ጥያቄ ጓድ ግርማ ሰይፉ ከአዲስ ዘመን ጓድነቃቸው እንደሚያውቁት በፊት እነ ጋሪንጫ ኢዞቢዮ እና ባባ እና ዲዲ በመጀመሪያው ዓለም ዋንጫ ተደናቂ ነበሩ
كزام إن بيلي توستاو بوبي مور إن أنا كايف إن مولر يبغى سرود تفترو باونو دغمو بزي بولتو على ما نتاوش إن سوكراتس زيكو باولو روسي إن أنا يبغى سرود زنجا تجاوش إن بلاتيني تيغانا يبغى سرود تفترو عن أونو دفيت دغمو نني تجاوش بدمي قداي يا رجل سلمي هدو ودفيت من يا على ما نتا من عينت هني تايجت مال بلاي عصبالو ينني سويتش اللي تواكي سويتش اني متاكال اللي نوري تلالي بلوي قمتالوي اهو تجاكيو مجم تندش عسجاري نو تنويت بميتا يكي مسلينيان رجت اهو تراجون تجواشوش ودو حالي اللو تنقوا بالاي اهو باولو روسين بن ملكت يزاري عرات تامت تاستاوسون دونا كالموان جاس مرلس بزي قدائل تنقا اقران بث نبر سلسو يارلن ياستيهد اهو نمال تروتا ለምሳሌ በርዞ የብሔራዊ ቡድን ማሰልጣኝ አሁንም ከኢጣሊያን ሀገር መርጦ ሲያመጣው 22ቱ መካከለ እንኳን ሲያገባው እሱንና ታርዴሊ የተባለው ስፔን ላይ ፋይናል በጀርመን ላይ ሶስተኛውን ግብ ያገባው ምንም እንኳን ቢደክሙ በቡድኑ መካከለ በመገኘት በመንፈስ ቡድኑን ያጠነክሩታል ደሞ አንድ ቀን እንደው ለ10 ለ20 ደቂቃም ቢያስፈልጉኝ ይጣቀምባቸዋለሁ በሚል እንጂ በኢጣሊያ ሀገር ውድድር ባሳዩት ጨዋታ አይደለም ታዳ ፓውሎ ሮሲ እንዳየሁት ታስተውሱ እንደሆነ በመጨረሻዎቹ ጨዋታዎች የካሜሩን የፖላንድ ጨዋታዎች አልፈው ጣሊያን ከአርጀንቲና ከብራዚልና ከምዕራብ ጀርመን በተጫወተችባቸው 3 ጨዋታዎች እንደ ተአምር የተላኩለትን ኳሶች ግብ በማግባት ወይም በፍጹም ቅጣት ክልል ውስጥ ሽብር ሲፈጠር አድፍጦ በመግባትና ግብ በማግባት እነዚያን ግቦች በማስቆጠሩ በግብልጫም አሸናፊ ባለሟንጫም የተሻለው ተጫዋች ተብሎ እስከ መገመት ደረሰ። ይሄ ተጫዋች አገሩ እንደተመለሰ በገባባቸው ክለቦች ሁሉ ብዙ ስላልተሳካለት አሁንም ከክለብ ወደ ክለብ በመዛወር ላይ ስለሆነ እሱ ኦፖርቱኒስት ሆነ አድፋጭ ተጫዋች ነው እና ከተላላቀው ተጫዋቾች ካቴጎሪ ለማግባት በራሴ በኩል በእኔ አስተያየት ትክክል አልመሰለኝም ሶክራቴስ የተበረከተ ነው እንደሆነ ሶክራቴስ እኔ ወደዋለሁ ምክንያቱም ሀቀኛ ሰው ነው ለምሳሌ በአገሩ ለደሃ ፉትቦለሮች የቆመ ነው እነዚህ ዝቅተኛ ደሞዝ ለሚበሉ ፕሮፌሽናል ተብለው የጨዋታ ዘመናቸው ሲያልቅ የትም ወድቀው ለሚቀር ሁሉ ጠበቃ ነው እሱ ዶክተር ነው ታውቃላችሁ ሐኪም እኮ ነው ሶክራቴስ ግራጁዌት የሆነ ሐኪም ነው እና በጣም ተከራካሪ ነው እና እኛ ሁሉ ግዜ ብራዚል ተጫዋቾች ፕሮፌሽናል ሲባል ሀብታም ይመስለናል አሁን ጆዚማር የተባለ ያ ከ20 ሜትር ግብ ያገባ አስደናቂ ተከላካይ በቦታፎጎ ክለብ ውስጥ ይጫወታል ደሞዙ በወር 200 ብር ዶላር ነው በአሁን ግዜ ግን በዚህ ባለም ዋንጫ ባገኛት ዝና እርግጠኛ ነኝ አሁን እንግዲህ ወደ 100 ሺህ ውስጥ በገበያ ሊውል ነው እና ለነዚህ ሁሉ ጠበቃ ሆኖ የቆመ ሰው ነው እንዳውም አንድ አስደናቂ ነገር ብራዚል እና ስፔን በተጫወቱ ጊዜ ስፔን ያገባት ግብ ተሽራ ነበር ታስተውሱ እንደው እንጨት መጣ ከገባች በኋላ አልገባችም ተብላ እና ጋዜጠኞች ላቀረቡለት ጥያቄ መልስ ሲሰጥ ምንም ሊደንቃቸው አይገባም ምክንያቱም የቴሌቪዥን ኩባንያዎች የፐብሊሲቲ ድርጅቶች አዘጋጁ አገር ሜክሲኮና እጅግ ተወዳጅ ሆኖ ብራዚል ወደ ተከታው ውድድር እንዲያልፉ ፍላጎት ስላላቸው አንዳንድ ጊዜ አርቢትሮች ቢያደሉልን መደነቅ የለባችሁም ብሎ ተናግሮ በአገሩ ትልቅ የፖለቲካ ብጥብጥ ሁሉ ተፈጥሮ በመጨረሻ ከልብም ባይሆን እንደው ለዘብያ ላይ ቅርታ እንዲጠይቅ ተደርጓል እንደዚህ አይነት ሰው ነው እንግዲህ ግን በፉትቦል ረገድ ይሄድን እንደሆነ ጥበበኛ ነው አመታቱ አቀባበሉ በጣም ጥሩ ነው ነገር ግን 90 ደቂቃ ሙሉ የሚሮጥ የሚታገል ሰው አይደለም ተፈጥሮም ስመለከተው እጅግ ረጅም ቅልጥሙም ረጅም በመሆኑ ስታንዳርድ ፉትቦል ተጫዋቾች ከምንላቸው አይነት አይደለም ልዩ አይነት ነው ረጅም ዝላይ ሰው እንደዚህ አይነት ወይም ደግሞ የከፍተኛ ዝላይ ሰው ነው የሚመስለው ታዲያ በተለይ ከስፔን ያለው ዋንጫ በኋላ ሲሄድም እንደነገርኳችሁ ያው ጣሊያን ሀገር ፊዮሬንቲና የሚባል ክለብ ገስቶት ነበር እዛ ከሄደ በኋላ ብራዚል ትሬኒንጉ በኳስ ላይ ነው
بتكنيك لا يمزنن طاليان اگر گن روچانا جمناستيك سلمي بزا بفصوم گماشون لممد سايچرس يودق نبر باكين برتات يتطبق نالچال مي طاليانوچين لممد ريتم انا فيورنتينا يتبارو كلب ببزو گنزب سلاگزاو አይችልም ብሎ ቢያስቀምጠው ኪሳራ ሊገባ ነው እና መጥፎም ለካማም ቢሆን ያሰለፈው በጋዜጣም ትንሽ ስሙን ያጋነነ ባይሆን አመቱን ሲጨርስ ለሽያጭ በሚቀርብበት ጊዜ ትንሽ ዋጋ እንዲያወጣለት ሞክሯል። ታዲያ ጣሊያን ሀገር ላንድ ክለብ ብቁ ያልሆነውን ሰው ለብራዚል ብሔራዊ ቡድን ብቁ ነው ብሎ መምረጡ ራሱ ትክክል መስሎ አልታየኝም። በእውነት አንዳንድ ጊዜም ያረጋቸው ነገሮች ታሪከኛ ናቸው። ግን ጠቅላላ ሁኔታው የመድከም ምልክት አይቶበታል። ስለዚህ እሱን የሚተካ ተጫዋች ይጠፋል ብዬ አልገምትም። በሚመጣው ጊዜ አልሰጋም። ፕላቲኒንም የተመለከትነው እንደሆነ ፕላቲኒ ሱም አንድ አስደናቂ ፍጡር ነው። ለምሳሌ ጣሊያን ሀገር 3 አመት አንደኛ ግባግቢ ሆኗል። በጣሊያን የዲፌንስ ሲስተም በጣሊያን የመከላከል ዘዴ 3 አመት ሙሉ የተሻለው ግባግቢ ሆኖ መገኘት ታሪክ ነው። ፈረንሳይ ለአውሮፓ ዋንጫ አሸናፊ ሆነች ጊዜ በአምስት ጨዋታ 9 ግብ አግብቷል። ኮከብ ተጫዋች ተብሏል። 3 አመት በተርታ የአውሮፓ ኮከብ ተጫዋች ተብሏል። ነገር ግን እንዳጋጣሚ ሆነ አላውቅም እኔ ባየሁት ቁጥር አንድም ቀን የሚያረካኝ ጨዋታ ሲጫወት አላየሁ። በ78 አርጀንቲና በ82 ስፔን አሁን በ86 ሜክሲኮ ባለም ዋንጫ ተካፍሏል። በሶስቱም ያለም ዋንጫ አልተሳካለትም። ነገር ግን እንደምታውቁት ኃይለኛ ነው። የቢዝነስ ሰው ነው፣ ጮሌ ነው። በብዙ ጋዜጦችና ማስመዲያ ተደገፈ ሰው ነው እና በደከመ ሰዓት እንኳን እሱን ማስወጣት አሰልጣኞቹ አይደፍሩም። እና እሱም ያከተመ ነው 31 አመት ሞልቶታል። ነገር ግን እነቲጋናን እና አሞሮስን በፈረንሳይ ቡድን ውስጥ ፈርናንዴዝን ስናያቸው እኔ እንጃ ከሱ የበለጠ ለፈረንሳይ ቡድን የተቀመ ውጤት ያመጡ ይመስለኛል። በሌላ በኩል ማራዶና 25 አመቱ ነው እና የዛሬ 4 አመት 29 አመት ስለሚሆነው እንደገና እንደምናየው እንደውም ከዚህ የበለጠ ብስለት ይዞ ለመቅረብ ይችላል ራሱን ከተበቀ። አዳዲስ ተጫዋቾች አሁን የስፔን ቡትራጌን የተባለውን አይታችኋል። ዳንማርክ ላይ 4 ግብ ያገባው እነ ካሬካ እነ ሙለር እነ ጁሪዮ ሴዛር እነ ቤላኖቭ የሚባለው የሶቪየት ፕሬዝዳንት ቁጥር እነዚህ ሁሉ 21 እና 22 አመት ውስጥ ነው እድሜያቸው። እና ስለዚህ ብዙዎች አሉና በ90 አመተ ምህረትም አስደናቂ የሆኑ ተጫዋቾች አናጣም ብዬ ገምታለሁ። እንግዲህ የሚከተለው ጥያቄ ወደ ሰለሞን ገብረእግዚአብሔር ይሆናል። አመሰግናለሁ። ጓድ እንደነቃቸው ይሄ የዘንድሮን 13ኛውን የዓለም ዋንጫ አጠቃላይ ፍጻሜ ውድድር የተካፈሉትን 24 ቡድኖች እንዴት አገኛቸው? በእርሶስ አመለካከት እንደው ጥሩ አቋም ያለውና ከፍተኛ አድናቆት እየሰጡት ለየትኛው ቡድን ነው? በነጠላስ እንደው ከተካፈሉት 24 ቡድኖች መካከል ከታዩት ተጫዋቾች ውስጥ የትኛውን ተጫዋች ነው ያደነቁት? እንግዲህ እዚህ ላይ ፈቃድም ጠይቀ አንደኛ ስለ አፍሪካ ባ ስለ እስያ ቡድኖች በተለየ ምዕራፍ ብናገር እና ስለ 24 ቡድኖች እንኳን ስለ ያንዳንዱ መናገር ግዜም ስለሚወስድ ዋንጫውን ለማሸነፍ እድል ነበራቸው ስለሚባሉት ቡድኖች ብቻ ያለኝን አስተያየት ውሰጥ እና ይሄንን ስለ ለምሳሌ አርጀንቲናን እንውሰድ። አርጀንቲና በፊትም ቢሆን ቡክሜከሮችም በፊት ያሸንፋሉ ከብራዚል ቀጥሮ በሁለተኛ ደረጃ ያስቀመጡት ነው። እርግጥ ኡሩጓይም በመካከሉ ገብቷል። አርጀንቲና ማራዶና ብቻ አይደለም በእውነት እና ብዙ ጊዜ በማራዶና ብርታት ነው የተገኘ የተባለው ሁሉ ትክክል አይመስለኝም። እርግጥ ማራዶና ግቦች አግብቷል። ግን የአርጀንቲና ተከላካዮች ለምሳሌ ሁለቱ 5-4 የሚጫወቱት በጀርመን ላይ የመጀመሪያውን ግብ ያገባው ብራውን የተባለው 5 ቁጥር እነዚህ ሁሉ በኋላም ጀርመን ላይ 3ቱን ግብ ያገቡት መካከል አጥቂዎች ሁሉ የታላላቅ ተጫዋቾች ናቸው።
أرجنتينا كوي فوتبول أغرنا أرجنتينا بتكنيكوم بيون كبرازيل غارم يودا درت وبيارلو أغرنا أنا باسا يا تشوتشو أتارغت كوريان سوسلاند أشنفو نغرغن كإيطاليان غار بتچاوتو بتكن تاستاوسو ندو إيطاليا بمجمريا ببينالتي أغباج بوحالا مارادونا غبتو أند لاند روتو غن أند لاند كونو بوحالا كونتي يتبالو تچواچ بغرا غرو يمتاو يا أرجنتينا غب تباكي إنشات متو تمدلسوا من ألباب ياتي غب تغبا يا عالم وانچا ماشنا في ماني هون نبر إن يا عالم وانچا وتت باند إنشات لا يتمسرت أنا ولا ماله تنشلال إن أرجنتينا كترو تشوبت نوش مكاكل أنتو نبرة جواتا تشوم بونا دستم يا سينو إن بطل يم ينسو قدلت داون بتاعين غب كغب بوهلا ወደ መከላከል በጣም ይገባሉ ምናልባት ከእንግሊዝ ጋር አይታችሁ እንደሆነ 2-0 ከመሩ በኋላ መከላከል ገብተው 2-1 ሆኖ በስንት ጭንቀት ነው ያለቀው እንደሚያጥቁር 11 ቁጥር ከገባ በኋላ አንድ ግብ ለትንይ ተሰጥቷል 2-2 ለመሆንና ሰዓት ጭማሪ ይመጣ ነበር ከጀርመንም ጋር ሲጫወቱ ሁለቱን ግብ ካገቡ በኋላ ወደ ተከላካይ መስበር በመግባታቸው 2-2 ሆነው ትልቅ ችግር ተፈጥሮ ነው ያሸነፉት ከዚህ በተረፈ ግን يا هولات لولات سيوارو دمو مات قبسي جمرو بقال لالو بتكي ديكاو سوستان يوان دباغو بتاو لماشن نفجلوان أرجنتينا تالا كنا ماشن نفجلوان ميمي قبو قدن نو بيجي قم تالو هولات تنيا ميراف جرمن ميراف جرمن لمسالي بمجمرا جود در بتا يوتو تيتو يتنقو نبرا ميراف جرمن بولات من قزي ميون مناكا يقبا مكنا يبتو ما انداغر عم مست قزي فاينا لمدرس ሁለት ጊዜ ዓለም ዋንጫ ለመውሰድ እና ሶስት ጊዜ ሁለተኛ ለመውጣት አንድ አይነት ጽኑ መሰረት አለው ማለት ነው እና የጀርመን ህዝብ እንደምታውቁት ለዲሲፕሊን ተገዢ ነው ሜቶዲክ ነው ጨዋታቸው እንደምታውቁት ምናልባት እንደነ ብራዚል የፈጠራ ችሎታ ባይኖር ግን እያንዳንዱ ተጫዋች የሚያደርገውን ያውቃል አንዱ ኳስ ሲይዝ ሌሎቹም ይንቀሳቀሱበት ሁሉ የተጠና ነው እና እንደ ትንሽ ቡድን አድርገው የገመቱት ሁሉ ለምሳሌ እንደ ፈረንሳይ ያሉት የስተታቸው ዋጋ ከፍለዋል ከዚህ ቀጥለን ብራዚልን የወሰደን እንደሆነ ብራዚል የነ ፔሌ ብራዚል አይደለም ያሆኑ እንዳየሁት ፔሌንም ጃሪዚኞንም እንደውም 11 ቁጥሩን ኤደርን ስፔን የነበረውን የሚተኩ አጥቂዎች አላየሁም አሁንም ቢሆን ግን ብራዚል ብራዚል ነው እና ብራዚል የፉትቦል ሀገር ነው መናኛ ተጫዋች የሚባለው የብራዚል ለሌሎች ታላቅ ተጫዋች ሊሆን ይችላል በዚህ ምክንያት ያቀረበው ቡድን አሁንም ቢሆን እንደነዚህ ያሉ ተጫዋቾች ባይኖሩበት የዓለምን ዋንጫ ለማሸነፍ የሚችል ነበር እንዳያችሁት ብራዚል እንደ መጥፎ ጨዋታ ተጫወተ ቢባል ከአልጄሪያ ጋር በተጫወተው ጨዋታ ለትንሽ እኮ ነው የመሸነፍ ጽዋንም ሊቀምስ ነበር በተረፈ ግን ከፖላንድም ሆነ ከስፔንም ጭምር አሁን ብዙ ሰው የሚናገረው ስፔኛች እንጨት መተገባች ግብት ገባ ነው የሚለው ግን ጨዋታውን በጥሞና የተመለከተ ሰው ስፔን 11ዱም ተጫዋች ተከላካይ ገብተው ነው ከብራዚል የተጫወቱት በዚያን ቀን የፈለጉት 0-0 ወጥተው ሌሎቹን አሸንፈው ለሁለተኛው ዙር ለማለፍ ነበር ስለዚህ ስፔንንም ቢሆን በሚገባ አጥቅቶ ነው ያለ ደግሞ በእውነት የዳኛ መላላት ስፔን የብራዚልን አጥቂዎች በጣም አድርጎ ነው ያንገላታቸው ይሄን ሁሉ በግምት ስንወስድ የብራዚል ቡድን ለከፍተኛ ውጤት የታጨና በጣም ጥሩ ቡድን ነበር ከፈረንሳይ ጋር በተደረገው ጨዋታ ብንመለከት ዓለምም የተናገረው ፈረንሳዮችም ያመኑበት ነው አብዛኛውን እድል ያገኘ እሱ ነው ለምሳሌ ሙለር የተባለው የመጣው እንጨት መጥቶ የተመለሰበት ካሬካ በራሱ መጥቶ አግዳሚውን መጥቶ የተመለሰበት ዚኮ የሳተው ፔናልቲ ትናይ በጨዋታው ሰዓት ነው ሄደው ከዛ በኋላ ደግሞ አምስት ፔናልቲ በተሰጠ ጊዜ በሎን የተባለው የፈረንሳይ ተጫዋች የመጣው ኳስ እንጨቱን መጥቶ የግብ ጠባቂውን ጀርባ መጥቶ ተመልሶ ገባ ወዲያው ጁሊዮ ሴዛር ሲመጣ እንጨት መጥቶ ተመለሰ ታዲያ ፉትቦል በእውነት እንደ 90% እድል ነው ለማለት አይቻልም እና የብራዚል ቡድን በዚህ ሁኔታ አንደኛ አንዱን ግብ ካገባ በኋላ ብዙ መጨመር ሲችሉ በቸልታቸው ሁለተኛ ደግሞ ፈረንሳይ ያገባትን ግብ ልብትሉ እንደሆነ
በሰባት ቁጥር በኩል ያመለጠው ተጫዋች ኳሷን ወደ መሃል ሲመታ ተከላካይ በደረት ያስጥላለው ብሎ እንዲስጨርፋት መዝኖ የወጣው ግብ ጠባቂ ኳሷን አሳተው አቅጣጫ አስለወጣ በዚህ ጊዜ ፕላቲኒ ዳር ቆሞ ነበር ባዶ ጎል ውስጥ ሊያገባና አንድ ለአንድ ሊወጡ ቻሉ እና ብራዚል በዚህ ሁኔታ ነው ለመሸነፍ የቻለውና እንደኔ በጣም ከፍተኛ ቡድን አድርጌ ነው የምገምተው ዳንማርክን የወሰድን እንደሆነ ዳንማርክ በእውነት አስደናቂ የሆነ ቡድን ነው ነገር ግን ንጹህ ፉትቦል ስለሚጫወቱ ተንኮልም ስለሌለባቸው ይሄ በተከላካይ መስመር መዝጋት የሚባለው ነገር ጨርሶ በጭንቅላታቸው ስለሌለ ያደጋ ሊደርስባቸው ችሏል ዳንማርክ ከስፔን ጋር አምስላን ተሸነፈ በሁለቱ ቡድኖች መካከል ይሄን ያህል ልዩነት አለ ብላችሁ ትገምታላችሁ በፍጹም ምክንያቱም የመጀመሪያውን 45 ደቂቃ ግብ አግብቶ ያጠቃ ዳንማርክ ነው ነገር ግን ልክ ብራዚል ከኢጣሊያን ጋር እንደተሸነፈ ታስታውሱ እንደሆነ ቼሬዞ የተባለው ተጫዋች ከሁለት ቁጥር ቦታ ወደ ኋላ ለግብ ጠባቂ አቀብላለሁ ብሎ ለፓውሎ ሮሲ ሰጥቶት እንዳገባ ሁሉ የዳንማርክም 8 ቁጥር ጎልኪፐር የወረወረለትን ኳስ መሄድ ሲችል እንደገና አጥፌ ለጎልኪፐር ሰጣለሁ ሲል 9 ቁጥር አድፍጦ ይጠብቅ ነበር ቀልቦ አገባ እቺ ጎል ደሞ የገባችው እረፍት ሊደርስ አንድ ደቂቃ ሲቀር ነው እንደዚህ ያሉ ጉቦይ ደሞ በእረፍት ሰዓት የዚያን ቡድን ሞራል ሲገነቡ የሌላውን ቡድን ሞራል የሚገድሉ ናቸው እና የዳንማርክን ቡድን ለመሸነፍ ያበቃው የዚህ ተጫዋች ስህተት ነው ብዬ ገምታለሁ ሶቪየት ህብረትን የወሰድን እንደሆነ ሶቪየት ህብረት እስከዛሬ ድረስ በዓለም ዋንጫ እንደዚህ ያለ ቡድን ይዘው ቀርቦ አያውቁም ምክንያቱም ታውቁት ይመስለኛል ሶቪየት ህብረት ብሔራዊ ቡድን መርጣ ማዘጋጀት ከጀመረች ብዙ ጊዜዋ ነው ነገር ግን የእንግሊዝ ቡድን ከአንድ ከስድስት ወር በፊት ለወዳጅነት ጨዋታ ሄዶ ቲብሊሲ ላይ ሶቪየት ህብረትን 1-0 አሸንፏታል ያውም በጨዋታ አይሎ እና በብሔራዊ ቡድኑ ላይ ተስፋ የመቁረጥ ስሜትም ተፈጠረ ከዚያ የአውሮፓ የክለብ ሻምፒዮና ውድድር በሚደረግበት ጊዜ ዲናሞ ኪየቭ የተባለው ቡድን የስፔኑን አትሌቲኮ ማድሪድ ፈረንሳይ ሀገር 3-0 አሸንፎ ዋንጫውን በወሰደ ጊዜ ያ ክለብ ከብሔራዊ ቡድንም የበለጠ መሆኑን ተረዱት ወዲያውኑ ፌዴሬሽኑ የብሔራዊ ቡድኑን አሰልጣኝ አግልሎ የዲናሞ ኪየቭን አሰልጣኝ የብሔራዊ ቡድን አሰልጣኝ አደረገው 12 ተጫዋቾች ከዲናሞ ኪየቭ የቀሩትን 10 ተጫዋቾች ከሌላ ክለቦች አምጥተው እዛ የተሰለፈው ቡድን ሜክሲኮ 8-9 ሁል ጊዜ የዲናሞ ኪየቭ ናቸው ከአንድ ክለብ የወጡና በጣም የሚተዋወቁ ተጫዋቾች በመሆናቸው ያው ሃንጋሪን 6-0 ይመስል በሆነ መንገድ የተፈጸመውን በደል ሁሉ አመልክተዋል በተለይም የመጀመሪያው ግብ ሲገባ ኦፍሳይድ ነው ብለው አውጥተው መስመር ዳኛው ባንዲራውን አነሳና እነሱ ሲቆሙ መለሰው እነዚያ ግቡን አገቡ ይሄ ሁሉ በዚያ በመስመር ዳኛ ላይም እርምጃ ሳይወሰድ መቅረቱ ትንሽ የሚያሳዝን ነው የዓለም ስፖርት እንደምታውቁት በአህጉር ይከፈላል አህጉሮች ደግሞ በፖለቲካ ዝንባሌ ይከፈላሉ እና በአውሮፓ መካከል በሚደረግ ውድድር የምስራቁና የምዕራቡ ይለያያል ዳኝነትም በዚሁ አንጻር ሊሄድ ይችላል እና በዚህ ሁኔታ ነው የወጡት ስፔን እንዳያችሁት እልከኛ ፈጣን የሆኑ ጥሩ ተጫዋቾች አሏቸው ያው ከቤልጂክ ጋር ተጋጥሞ ብዙ ሲያጠቃ ከዋለ በኋላ ቤልጂክ በቅድሚያ በማግባቱ ያችን የገባች ግብ ለመመለስ እስከ መጨረሻ ድረስ ታግለው በመጨረሻ ደቂቃ ግብ አግብተው በፔናልቲ ትንሽ ቤልጂኮች የሰሜን ህዝብ ቀዝቅደመ ቀዝቃዛ ነው ሁልጊዜ እንደ ጀርመኖች እንዳያችሁት በፔናልቲ አሸነፏቸው እና ስፔን ጥሩ ቡድን ይዞ ቀርቧል ግን ብዙ ጊዜ ፋውል ይሰራሉ ይሄ መታወቅ አለበት ሌላ እንግዲህ ጣሊያን ነው ኢጣሊያን እኔ እንጂ አሁንም ቢሆን ጣሊያኖች በጣም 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 ኃይለኛ ናቸው አሁን አርጀንቲና ጋር ሲጫወቱ አይተናል በእውነት እና አንድ ለአንድ በመውጣታቸው ያን ቀን አርጀንቲና የታደለ ነበረ ግን ከፈረንሳዮች ጋር የደረሳቸው ዕለት ፕላቲኒም ጣሊያን ሀገር ስለሚጫወት እንደ አንድ አይነት ሳይኮሎጂካል ፍርሃት አድሮባቸው ሲስተማቸውን ለውጠው አንድ አጥቂ አስወጥተው ባሬዚ የሚባል ተከላካይ ፕላቲኒን እንዲህ ተጨማሪ ተከላካይ በማግባት አልቶቤሊ የተባለው የኢጣሊያን አጥቂ ብቻውን ከፈረንሳይ 3 ተከላካዮች ጋር እንዲራጎት በማድረጋቸው
يمشونم سواك أم مسون جين دي أهونم يتعليم فوتبول كفرنسيا فوتبول يبالتي مسلين هل جزي لمن يهم آيات يعلبن بكلب ويدرجة هم في أوروبا سنناي تاليان سبين ويست جرماني انجليز ويتشي كلب شامبيوران دقاق مو يشير نفعل إننا يهدا مو يبهر أي بودن وطيت ككلب ويشوطيت للي يأي چلم بطرفة فورتشغال نو فورتشغال انجليزين يهر بودن عند لزيرو كاشرنا فبوهلا عندهم كغروبو عندنا يوطال تبلو سيقمت ببولاندنا بموروكو تشرنا فوكولة دروتا غنى يا بورتغال باتجوا أشوا كنا بمريوش مكاكل كفتنيا تورنا ترستونا بعند غريا كتلفزيون كمان مني درس رال بميل كركر تناستو عند سوستك أني هل تجوا أشوا استرايك أدرجو لما مرهدلو كومو يا ريبوبليكو فريزيدانت تلكس لكونو باتجاز بعيد تلامو نتجاوبه عند هذا لو جنبر هول جزيء بدنو أشيني غدار بدل أبغى كل انجليز نو يا عندا يا جود مورال تانكارانو برتوز بنو كش كش فوتبول يعلم يا فتنات نو غلبات نو كبرتغال غار كتشرنا فو بحالا كموروكو غار زيرو لزيرو تو كزيا بحالا يا بولاند لات يا بادلا تشوال تشاوتو سوس لزيرو باراغوايدم سوس لزيرو اشرنا فو ماتو كارجنتينا غار خلات لاند وطو هاي تاچوال ونيتاون يا مارادونا غبار لسو دوالا نملسبت عالن እና በአጠቃላይ ስለ ቡድኖቹ ያየሁት ኃይልና ድክመት ይሄ ነው። ሌላው በተጫዋቾች ረገድ በእውነት እኔ ብዙ ተሰጥቶ አይደለኝም እንደው በነጠላ የተጫዋቾችን ታሌንት ለማየት ብዙ ጊዜ ደጋግሜ ካላየሁ በቀር አልችልም። ግን ጋዜጠኞች ከእንግሊዝ ሊነከርን ከአርጀንቲና ማራዶናና ብራውንን ከብራዚል ጁሊዮ ሴዛር ካሬካን ከኮሪያም ዘጠኝ ቁጥሩን ከዳንማርክ ነላውድሩፕና ኤልካጀር የተባሉት ከስፔን ቡትራጌኖን ከፈረንሳይና አሞሮስን እና ከሞሮኮ ደግሞ በተለይ ግብ ጠባቂው ዛኪን እና ቡደርባላና ቲሞኔን በጣም አድርገው ካደነቋቸው መካከል ከጀርመን ሹሜከር ከሜክሲኮ ኔግሬቴ የተባለው ከሶቪየት ህብረት አሌኒኮቭና ፔላኖቭ የተባሉትን እንደ ቤስት ተጫዋች አድርገው አቅርበዋቸዋል። እና በውጤት ሳይሆን ባሳዩት ጨዋታ ብቻ ብንገመግም በማለት የአውሮፓ ጋዜጠኞች የዓለም ዋንጫ ድልድል ራሳቸው ሰርተዋል። በዚህም አንደኛ ብራዚል ከዋንጫው ሌላ ነው፣ ሁለተኛ አርጀንቲና፣ ሶስተኛ ሶቪየት ህብረት፣ አራተኛ ፈረንሳይ፣ አምስተኛ ምዕራብ ጀርመን አድርገው ድልድሏል። ይሄ በጨዋታ ባዩት እና ሊሆን ይገባ ነበር ብለው ወገመቱት ነው። እና በዚህ ላይ ሞሮኮም ወደ 12ኛ ደረጃ ደርሷልና ለአፍሪካ ጥሩ ግምት ሰጥቷል። እንግዲህ በዚህ ላይ ያለኝ አጠቃላይ አስተያየት ይሄ ነው። እሺ፣ እንግዲህ የሚከተለው ጥያቄ ለጓድ ሀድጉ መስፍን ከአላለም ጋዜጣ ይሆናል። ጓድ ይድነቃቸው፣ በዚህ በዘንድሮ የዓለም ዋንጫ ውድድር ምንም እንኳን የአርጀንቲና ቡድን የዋንጫው ባለቤት ቢሆንም እንኳን በአጠቃላይ ግን የላቲን አሜሪካ ቡድኖች ተዳክሞ የታዩ ይመስላሉ። እነዚህ ቡድኖች ከአውሮፓ ቡድኖች ጋር ሲያነጻጽሩት እንዴት ነው ያገኙት? እዚህ ላይ አንድ ማስተዋሰም ወደው ነገር አለ። እንደምታውቁት 13 የዓለም ዋንጫ አይተናል እስካሁን ድረስ። ከነዚህ 7ቱን ያሸነፉት የላቲን አሜሪካ ሀገር ናቸው፣ 6ቱን አውሮፓውያን ናቸው። እንግዲህ አውሮፓውያን 6ቱን ዋንጫ ለማሸነፍ 33 ሀገሮች ይዘው ቀርበው ነው። አውሮፓ 33 ፌዴሬሽን አላት፣ ላቲን አሜሪካ ግን 10 ሀገር ነው ያለው። እና በ10 ሀገር 7 ጊዜ ማሸነፍ፣ በ33 ሀገር 6 ጊዜ ማሸነፍ ልዩነቱ ምን ያህል እንደሆነ እናንተ ለመገመት ይችላላችሁ። በሌላ በኩል ደግሞ አውሮፓ በጣም በጣም ተደልቶላት ነው በዚህ ውድድር የምትካፈለው። እንደኛ ከ24ቱ ቡድን 14ቱ ከአውሮፓ ናቸው። ስለዚህ ከ24 14 እድል አለ፣ 60 ከመቶ እድል ይዘው ነው የሚገቡት። ከመጡት ዳኞች መካከል 19ኙ ከአውሮፓ ናቸው። እና አብዛኛው ውድድር የአውሮፓውያንን ጭምር የሚመሩት የአውሮፓ ዳኞች ናቸው። የውድድሩ አዘጋጅ ኮሚቴ ሊቀመንበር ሚስተር ኒውበርገር ከፈራ ጀርመን ነው። የዳኞች መራጭ ኮሚቴ ሚስተር ካቫን ከአይርላንድ ነው። ይሄ ሁሉ ነገር ሲታይ ውድድሩ በአውሮፓ እጅ ነውና እንዳውም እንዴት ተሸነፉ የሚል ጥያቄ የሚያስቀርብ ነው።
سلازيخ يا لاتين أمريكا بودنوج إنداوم تاريخنا أغلط كلاتين أمريكا يكررووت أرات ناتشو برازيل أرجنتينا يوروغواينا فاراغواي ناتشو النزي أرات بودن كاسر أرات تو تودادرو أرجنتينا ترفج بسفي فاينا نجد بلجيك ويست جرماني نا فرنساي أرجنتينا بچوان نج بزي بسفي فاينا أشنفا النزين سوس بودنوج وانچاون موسدوا يا لاتين أمريكا فوتبول بكتر عند النزاسة يل بانستنيا كتر بدنوي تسلف وهم قتير سامتا عندهم كأوروبا فوتبول جبلة نمالة تنشل على عندهم التاكوت عندهم يا أرجنتينا يا برازيل يا أوروغواي تجوا أشوج بمولو زتنا كم تو أوروبا نميجوا تو بروفيشنال هونو عندنا لاتين أمريكا نج كأوروبا تجوا أشوج غزو مولتو أشوا عندهم بعبي على يا أولاد እና ያ ላቲን አሜሪካ ፉትቦል በእውነት አልደከመም ግን እንዳልኩት አውሮፓውያኖች በጣም በጣም ብዙ አድቫንቴጅ አላቸው ይሄም አድቫንቴጅ እንዳይነካባቸው ዘላለማዊ ሆኖ እንዲኖር ይታገላሉ እና እንደውም አውሮፓ ሄዶ እነሱ ማሸነፍ ችግር የሚሆንበት ጊዜ አለ እና ይሄን ያህል እንደውም በላቲን አሜሪካ ጂሬስ የተባለ ፈረንሳይ ተጫዋች ታውቁታላችሁ እሱ طيقوت كبرازيل غير كتهجاوتو بحالا بدل نه شنفناو اندا برازيلن يميحل فوتبول بعالم يلب 100 عامت لممد بنادرك اند برازيليانوچ متجاواتان نچلم مال مكنياتو منيا كواسوان انمتاتالن الناسو گن يابسواتالا انا منن بيكون اند الناسو متجاواتان نچلم بلوال باونتم دمو هي بايناچن منايون انا سلازي هي لاتين امريكا فوتبول باونت ودقت يلبت ግን ለሁሉም አህጉሮች እኩል እድል የተሰጠለታ እንደውም የላቀ ብልጫ ያሳያሉ ብዬ ነው የምገምተው። ጓዲ ኢብራሂም ከበሪሳ ጋዜጣ በእውነቱ በአገራችን ስፖርት አፍቃሪዎች ዘንድ ፔሌ የኳስ ንጉስ እየተባለ ይታወቅ እንጂ ምን አይነት ታምር ሰርቶ ይህንን ስም እንዳተረፈ አናውቅም። የማራዶናን ችሎታ ግን በዚሁ የዓለም ዋንጫ ውድድር ለመመልከት ችለናል። ታዲያ እርሶ በፔሌ ዘመን የነበረውን ያጫወት ስልትና ፍጥነት ከአሁኑ ጋር በማነጻጸር የሁለቱን ችሎታ በማወዳደር ይበልጥ የሚያደንቁትን ቢገልጹልን። በተጨማሪ ደግሞ ፔሌ በአጥቂ ቦታ ይሰለፋል፣ ማራዶናም እንዲሁ በአጥቂ ቦታ ይሰለፋል፣ ግን አንድም ጊዜ ኮከብ ግብ አግቢ ተብሎ ተመርጦ አያውቅም። ይህ ከምን እንደሆነ እንደው አጠር ባለ መልኩ ይገልጹልን። አይ እሺ እንግዲህ መቼም ግምት ነው እና ግምት ደግሞ ትክክለኛ ፍርድ ነው ለማለት ያስቸግራል። እናንተም ብትሆኑ አሁን ፔሌን አናውቀው ማናስታውሰው ነው የምትሉት እንደው ራሳችሁን ጎረምሳ ማድረግ ካልፈለጋችሁ በቀር አብዛኞቻችሁ አይታችሁታል። እና ማራዶና እጅግ ጥሩ ተጫዋች ነው በአሁኑም ትውልድ እንደምናየው። ግን ማራዶና ግራኝ ነው እንደምታውቁት እና አብዛኛውን ጊዜ ግራግሩ ብቻ ነው የሚሰራው። ግራግሩ እንደ እጅ ነው ለማለት ይቻላል። እና ወጣብሻ ነው፣ ጉልበት አለው፣ አጥር ያለ ነው እና በምት አለው። ሲያቀብል ደግሞ በጣም መዝኖ ነው፣ በጣም ኢንተሊጀንት ተጫዋች ነው። እና ይበልጥ ማራዶና የሚመስለው ፑሽካስ የሚባል የሃንጋሪ ቡድን ካፕቴን የነበረ ግራኝ ነበር። አንድ ናቸው ተፈጥሯቸውም ጨዋታቸውም ሁሉና ወደዛ የሚቃረብ ይመስለኛል። ነገር ግን ማራዶናና ፔሌን ለማወዳደር እጅግ ያስቸግራል። ፔሌ አንደኛ በሁለቱም እግሩ ይጫወታል፣ ሁለተኛ ሰውነቱም ይበልጥ ተደላደለ ነው፣ ኢኩሊብሬት ነው ክብደቱና ቁመቱ። ከዚህ በተረፈ የኳስ ኮንትሮሉ በደረትም ሆነ በምን ፐርፌክት ነው። ከዚህ በተረፈ በራስ አው ማራዶና አንድ ቀንም በራስ ኳስ አይነካም። ፔሌ አብዛኛውን ግብ የሚያገባው በራሱ ነው። በዚህ ላይ ፍጥነት አለው፣ ድሪብሊንግ አለው። እኔ እንደ ራሴ ግምት ሳይሆን ይሄ ፉክክ ሜክሲኮ ተጀምሮ ነበር፣ በየጋዜጣ ሁሉ ይወጣ ነበር እና ብዙዎች እንደጻፉት ለምሳሌ ማራዶና 7 የእንግሊዝ ተጫዋቾች አብዶ ሰርቶ ማግባቱ ዓለምን አስደንቆታል። ነገር ግን ፔሌ እስከ 9 ተጫዋቾች ሰርቶ ያገባበት ጊዜ ነበር። ይሄ ደግሞ አንድ ጊዜ ሳይሆን 20 30 ጊዜ ነው የሚሉ ጽሁፎች ይገኛሉ። እና እንደ ፔሌ በእውነት የተሟላ ተጫዋች አልተፈጠረም
እንደኔ ግምት ደሞ ወደፊትም እጅግ አስቸጋሪ ይመስለኛል እንደሱ አይነት ሰው ለማግኘት በተለይ አሁን እናንተ ብታስተውሱ የዛሬ 16 አመት ያለም ዋንጫ ሜክሲኮ ሲዘጋጅ ፔሌ ብራዚል ያሸነፈ ጊዜ ፔሌ ያደረገውን አስተዋጽኦ አይታችኋል በሩ በተለይ ዘ ጃያንት ኦፍ ብራዚል የሚለው ፊልም አለ እና እዛ ላይ ፔሌ በ 58 አመት ምረት ስዊድን ላይ 17 አመት ልጅ ሆኖ ለዓለም ዋንጫ ብራዚልን አሸናፊነት ሲያበቃ ያገባቸው ግቦችና ሁኔታዎች ብትመለከቱ ደሞ ተመልክታችኋቸዋል በእውነት የሚያስደንቁ ናቸው እና በ70 አመት ምረት ሜክሲኮ ፔሌን ያዩት ሁሉ አስደናቂ ነው ብለው ይላሉ ፔሌ በዚያ ጊዜ 30 አመት ሞልቶታል ከነበረው አቅም 50 ከመቶ ቀንሷል እንደዚያም ሆኖ የዓለም የተሻለ ተጫዋች ነው ተብሎ ተገምቷል እና ይሄን ሁሉ ስናይ በኔ ግምት ፔሌ ይበልጣል ብዬ ነው የምለው ይሄ የቀለም አድሎ አይደለም በእውነተኛ ትክክለኛ ስሜት ነው በተረፈ አንድ ጋዜጠኛ ሲጽፍ ማራዶና የሜክሲኮ የዓለም ዋንጫ ንጉስ ፔሌ የፉትቦል ንጉስ ብሎታልና ይሄ ያጠቃለለው ይመስለኛል ስለ ሁለተኛው ጥያቄ ግን የፉትቦል ጣዕሙ ምንድን ነው? ጎል አይደለም ጎል ባግባት ነው ምክንያቱም 0 ለ0 ሲወጣ ጨዋታ ያየንም አይመስለን ስለዚህ ሁሉ ግዜ ምን ወደው አጥቂዎችን ነው እንግዲያማ ይሄ ከሆነ ማራዶና ከሞሮኮ ጎል ኪፐር ይበልጣል እኮ ብሎ መፍረድ ውርነት ነው የሁለቱ ስራ የተለየ ነው እና አንድ ሂሳብ ሰራተኛና እኔ እንጃ አንድ ብረት ሰራተኛ ማወዳደር አይቻልም በእውነት ከሆነ የተሻለ ጎል ኪፐር የተሻለ ተከላካይ የተሻለ አጥቂ እየተባለ ለመመረጥ ይገባዋል ተግባሩ ሌላ ነው በተረፈ ደግሞ አጥቂነት በፉትቦል ከሁሉም ስራዎች የበለጠ ነው ከባድ ነው ምክንያቱም ኳስ ኮንትሮል ማድረግ ያስፈልጋል አብዶ መስራት ያስፈልጋል ፍጥነት ያስፈልጋል ወደ ጎል መምታት ያስፈልጋል እና ብዙ ጊዜ ተጫዋች ወደ ተከላካይነት የሚገባው አጥቂ መሆን ሲያገተው ነው ጎልኪፐርነት የሚገባው ተከላካይ መሆን ሲያገተው ነው ስለዚህ አጥቂዎች ሁሉ ጊዜ በልጠው ይታያሉ እና በዚህ ምክንያት ነው ጓድ ገዛኸኝ ከዜና አገልግሎት አመሰግናለሁ ጓድ ይነቃቸው የእንግሊዝንና የአርጀንቲናን ጨዋታ የሚመለከት ጥያቄ ለማቅረብ ፈልጌ ነው በዚህ ጨዋታ ውስጥ የአርጀንቲና ቡድን ማራዶና ያገባው ጎል የመጀመሪያው ይመስለኛል እንደተመለከት ነው በእጁ ነው የሚል በዛም አካባቢ ብዙ ዝግብ ፈጥሮ እንደነበረ ነው እና በተለይም የዓለም ዋንጫ ከተጠናቀቀም በኋላ ቢሆን በተለያዩ መስቀለኛ ጥያቄዎች ማራዶናን እንዲያምን ለማድረግ ብዙ ሙከራዎች ተደርገው ነበር ግን በመጨረሻ ያያችሁት የኔን እጅ ሳይሆን የእንግሊዝ በረኛውን ሁለት እጆች ከዛም ቢቀጥል የእግዚአብሔርን እጅ ይሆናል እንጂ ማንንም ማላያችሁ ነው የሚለው ታዲያ ሁኔታውን እርሶ በዛ በቅርብ እንደመመልከቶ ምንድነው በዚያ የሚሰጡን አስተያየት ይሄ እንግዲህ እንደምታውቁት ጓድ ደምሴ ከዚህ ጋር አብሮ የሚሄድ ጥያቄ ያለው መሰለኝ ከዚሁ ጋር የሚሄድ በአርጀንቲናና በእንግሊዝ ጨዋታ ማለት ነው በዛን ወቅት እኔ እንደው በመጨረሻ ደቂቃ እንግሊዝ ቡድን እንዳሳየው 15 ደቂቃ ያህል ጊዜ በጣም አጥቅቶ ነበር አርጀንቲና ከፍታ ጭንቅ ውስጥ የገባበት ጊዜ ቢኖር ያ ጊዜ ነው ይሄው ምንድነው እሱ የአርጀንቲና ቡድን 2 ለ0 ሲመራ ከቆየ በኋላ በዚህ በኩል በዚህ በአምስቱ ምቶች የተሰጡ አስተያየቶችን ግንዛቤ ወስቶባቸዋል ስለዚህ ስለቀረበው ጥያቄ አሁን አንተ ራስህ አንድ ዘዴ ተቆማል ይሄው ውድድሩን በሌላ ጊዜ ለመድገም ጥቂት ቀናት አሳልፎ የሚል ነው እና ከብዙ አቅጣጫ ነው ግን እንዳልኩህ አብዛኛውን ጊዜ ይሄ ቅሬታ የተፈጠረው በፔናልቲ በተሸነፉት ቡድኖች ደጋፊዎች ዘንድ ብቻ ነው ሌሎቹ ተቀብለውታል ግን አንድን ሀሳብ ውድቅ በምናደርግበት ጊዜ በምትኩ ምን እናቅርብ ብለን ማለት ያስፈልጋል የቀረቡት ሀሳቦች አሁን እንዳልከው ውድድሩን ማራዘም ለምሳሌ ፋይናሉ አለ አንተ እንደውም ወደ ኳርተር ፋይናል የደረሱትን አልክ እንጂ ፍጻሜውም እኮ ቢሆን ጀርመንና አርጀንቲና ከተጨማሪ ሰዓት በኋላ እኩል ለእኩል ቢወጡ ኖሮ
በፔናልቲ ነበር የሚለዩት አሸናፊ ዋንጫውን ይወስድ ነበር በፔናልቲ ስለዚህ አንዳንዶቹ እንደምታቆ ድሮ በእጣ ነበር ሰዓት ተጨምሮ ካልተሸናነፉ ታይታል ነበር በእጣ ያለው ሻምፒዮን መሆን ይገባል ወይ ከፔናልቲና ከእጣቱ ይሻላል ሌላው የኮርነር ቁጥር የሚላል የማዘንመት ብዙ የማዘንመት ያገኘተ አንድ ሰሞን ተጀምሮ ነበር እንዲህ አይነት ነገር ተጫዋች ሁሉ ጨዋታውን ተወና የተከላካይ ግብ ያስነካ ኮርነር ማውጣት ጀመረ ጨዋታው ጨርሶ መልኩ ተፈ በሌላ በኩል ደግሞ በግሩፑ ያገኘዋል አይደል ሁለት ቡድኖች በተጨማሪ ሰዓት እኩል ይወጡ እንደሆነ በማጣሪያ ውድድር በግሩፕ ይበልጥ ነጥብ ያገኘው ቡድን አሸናፊ ይሁን የሚል ሐሳብ ቀርቧል እነዚህን አንድ ባንድ ስንመለከታቸው አንደኛ ሁን ያንተን ሐሳብ ስናይ እንደምታውቀው እንደ ሜክሲኮ ያለ ያለ ማንጫ የሚያዘጋጅ ሀገር ብዙ ሺ ሰው ያስተናግዳል ያ ሁሉ ሰው የሆቴል ሪዘርቬሽን አድርጓል እሁድ ፋይናሉ ነው ጨርሼ ማታ ሄዳለሁ ወይ ሰኞ ሄዳለሁ ብሎ ጨርሷል ብዙ ሰው አይሮፕላን ቦታውን ይዟል የሳተላይቱ ፕሮብለም የራዲዮ ቴሌቪዥኑ የማስተላለፍ ጉዳይ ሁሉ አለ ይህ ሁሉ ተጠናቀቀ በኋላ 48 ሰዓት በኋላ ጨዋታው ይደገም ቢባል የሆቴል ሪዘርቬሽኑንም የአይሮፕላኑንም የቴሌቪዥን ሁሉ ነገር መለወጥ ስለሚያስፈልግ እጅግ አስቸጋሪ ነው በተረፈ ደግሞ እንዳልኩ ማክሰኞ ቢደገም ጨዋታው እንደገና በተጨማሪ ሰዓት እኩል ሊወጡ ይችላሉ ምን ይደረጋል እና ሌላው የእጣው ነገር እንዳልኳችሁ አብሲዮርድ ነው ጥሩ አይደለም